ሰላም እንዴት አላችሁ የተወደዳችሁ የቻናሌ ተከታታዮች ዛሬ በኤክሴል ሺት ላይ ኢፍ ክሎዝን በመጠቀም እንዴት ግሬድ መስራት እንደምንችል አሳያችኋለሁ ሶ እዚህ ጋር ለምሳሌ ነምበር ብል 2 3 ብለን ዘን ይሄን እንደዚህ ሌፍት ክሊክ ተጭኜ ሴሌክት አድርገውና ዘን እዚች ጋር ያለችውን ምልክት ሌፍት ክሊክ ተጭኜ ድራግ አደርጋለሁ እስከ 10 ለምሳሌ ፈልግ 10 እንደዚህ አድርጎ አመጣልኝ ማለት ነው እስከ 10 ሰው ይሄኛውን ሁሉንም ሴንተር ማድረግ ፈልግ እንደዚህ መጣ ማለት ነው so name I can name randomly እንደዚህ አድርገን ብንን okay then just I have marks out of 50 and 15 አድርጎ ለምሳሌ እንዲያጥርልን ማለት ነው ከ50 ሚድ or ከ40 ሚድ ኤግዛም ከ60 ደግሞ ፋይናል ብንለው just some values ከ40 ለምሳሌ 25 16 32 40 ነው 29 32 19 28 32 ብናደርገው ዘን ከ60 ደግሞ ሲም ለምሳሌ 50 52 25 45 41 19 33 44 55 22 እንደዚህ ብናደርግ ዘን ከመቶ እዚህ ጋር 100 ብለን እዚህ ጋር ምንድነው የምናደርገው ሳም እንሰራለን ማለት ነው ይሄን ለመስራት ዘን እዚህ ጋር ምንድነው ማድርገው 25 ይሄኛው ሴል እና ይሄኛው ሴል ሲደምር ይሄና ይሄ ተደምሮ 100 ነው ስለዚህ ይሄኛውና ይሄኛውን ለጂጂ ለሚባለው ተማሪ ደምርለታለሁ ማለት እዚች ጋር ኢኳልስ ምልክት ነካለሁ ኢኳልስ ነካለሁ ከዛ መደመር ነው በቀላሉ ማንና ማን ይሄኛው እነካዋለሁ ሲደመር ምልክት ክሊክ አረግና ዘን ይሄኛው እነካዋለሁ ከዛ ኢንተር ነው ማለት ስለዚህ 75 ማለት እዚህ ጋር እንደምታዩት እዚህ ጋር መጥቼ ክሊክ ባደርግ መርጦ ያሳየኛል በሰማያዊ እቺኛን ሴል መርጧል በአረንጓዴ እቺኛን ሴል መርጧል ስለዚህ ይሄኛው ሲደመር ይሄኛው እዚህ ጋር ያገኙትን ሰጥቶኛል ማለት ነው ሶ በተመሳሳይ እዚህ ጋር እንደዛ መስራት ይችላል ግን በዚህ መሰረት የ40 ውጤትና ከ60 የተገኘ ውጤት እየደመረ እንዲያስቀምጥልን ከፈለኩ ሌፍት ክሊክ ተጭኜ እኛውን ድራግ ማድረግ ይችላል ወደ ታች ማለት ነው ድራግ ታደርጉት ከመቶ እያንዳንዱ ተማሪ ያገኘውን ድምር እዚህ ጋር ሰጠኝ ማለት ነው ስለዚህ በዚህ መሰረት ከመቶ ድምሩን ማስቀመጥ ይችላል ከዛ በኋላ ግሬድ ነው ግሬድ ለመስራት ደግሞ ምን አድርጋለሁ ሬንጅ አስቀምጣለሁ ለምሳሌ A B C ቢሆን ግሬዱ ለምሳሌ ከ90 በላይ A ብል ከ80 በላይ ወይ ከ70 በላይ B ብል ከ70 በታች ያሉት ደግሞ ከ70 እስከ 50 ማለት ነው C ብል ከ50 በታች D ብል በዚህ መሰረት ማስቀመጥ ይችላል ማለት ነው F ም እንዲኖረን ከፈለግን ለምሳሌ ይሄኛውን or ይሄኛውን 12 9 ላድርገው ስለዚህ
ግሬድ እዚህ ጋር ዲፋይን አደረገ ኢኳልስ እና ኢፍ እላለሁ ኢፍ ብዬ ብራኬት ከፍትና ይሄኛው ድምር ከ90 greater than or equal to 90 ከሆነ greater than or equal to 90 ከሆነ ኤ ስጥልኝ እላለሁ ኮማ ብዬ ኤን ስጥልኝ እላለሁ ኮቴሽን ማርክ ተጠቅሜ እንደዚህ ኮቴሽን ማርክ ተጠቅማለሁ ስለዚህ ምንድነው ያልኩት እዚህ ጋር ኢፍ ብዬ ከፈትኩና ይሄ ድምር ከ90 የሚበልጥ ወይም ከ90 ጋር እኩል ከሆነ ኮማ ኤ የሚባል ግሬድ ጻፍበት እያልኩት ነው ከዛ አሁንም ኮማ እልና ሌላ ኢፍ እላለሁ ማለት ነው ኢፍ ብዬ አሁንም ከፍታለሁ the same ድምር ይሄኛው ወይ ደግሞ f4 ማለት ነው greater than or equals 75 ከሆነ ደግሞ ለምሳሌ b እንበለው b ብለ ማርክ አድርግልኝ ለዋለው then ኮማ ብዬ እንደገና አሁንም if the same summation ከ50 በላይ ከሆነ greater equal to 50 c ግሬድ ስጥልኝ ብለው then ሌላ d ይቀረኛል if the same ድምር ከ50 በታች ግን ደግሞ ከ40 በላይ ቢሆን ለምሳሌ or ከ30 በላይ ልበለው greater equal to 30 ከሆነ d ስጥልኝ ብል የተቀረው ከ30 በታች ነው ስለዚህ if ብዬ መስራት እችላለሁ ወይም otherwise ብዬ ዝም ብዬ ማስቀመጥ እችላለሁ ኮማ ብዬ ዝም ብዬ f ብል ከዚህ ውጭ ያለውን f በለው እንደማለት ስለሚቆጥረው ከ30 በታች ያለውን f ይላል ስለዚህ ሌፍት ክሊክ ተጭናችሁ ብራኬቱን እዚህ በሚያሳያችሁ ሃይላይት ሁሉን ብራኬት መጠቀማችሁን ቼክ ታደርጋላችሁ ስለዚህ ይሄን መቁጠር ትችላላችሁ እዚህ ጋር ክሎዝድ ይሆንና እዚህ ጋር ኦፕን እንዲሆኑ የብራኬቶች ድምር ዘን ኢንተር ትሉታላችሁ ማለት ነው ለምሳሌ አሁን ይሄ b ያለው ማለት ነው እዚህ ጋር እንደምታዩት b ማለት ከ75 በላይ including 75 ማለት ነው ከ90 በታች ከሆነ ነው ስለዚህ 75 ማለት ያው just b ካቴጎሪ ውስጥ ያለ ነው ማለት በዚህ መሰረት ይሄን ለእያንዳንዱ ፎርሙላ መጻፍ አይጠበቅብኝም ሌፍት ክሊክ ተጭናችሁ እንደዚህ ወደ ታች ድራግ ብታደርጉት የ10ንም ውጤት ይነግራችኋል ማለት ነው ግሬዳቸው በዚህ መልኩ መጣ ማለት ነው bc ያለ a ያለ ለምሳሌ ከ90 በላይ እንደምታዩት እዚህ ጋር አንድ b ያለ ይሄኛው 75 ወይ ከ75 በላይ ነው c እነዚህ ደግሞ በሙሉ የምታዩቸው ከ50 በላይ ከ75 በታች የሆኑ ናቸው d የምታዩት ከ50 በታች ከ30 በላይ የሆነ ነው 38 f አንድ ገብቷል ይሄ ከ30 በታች ስለሆነ ማለት ስለዚህ በዚህ መሰረት ግሬዳችሁን ሰሩና እዚህ ጋር ይሄን በሙሉ መርጣችሁ እዚህ ጋር በምትፈልጉት ቴብል ለምሳሌ እንደዚህ ከሆነ እንደዚህ ታቡሌት ታደርጉታላችሁ ማለት ነው ስለዚህ በዚህ መሰረት ግሬድ መስራት ቻላችሁ ማለት ነው ሌላ ነገር መስራት ካስፈልጋችሁ በዚህ መልኩ ሰራት ሄዳላችሁ ከዛ ይሄኛውን ከፈለጋችሁ እንደዚህ ትመርጡትና ሌፍት ክሊክ ተጨናችሁ እዚህ ጋር ፊል ከለር አለ ይሄኛውን ለምሳሌ ብርቱካናማ ከፈለኩኝ እንደዚህ አድርገዋለሁ በዚህም እንደዚሁ ይሄኛውን ብርቱካናማ ማድረግ ከፈለኩኝ እንደዚህ አድርገዋለሁ ማለት ነው ከዛ ግሬዶቹ ደግሞ ለብቻ እንዲታዩ ከፈለኩኝ just I can have another coloring እንደዚህ አድርጌ ማስቀመጥ እችላለሁ በዚህ መሰረት ከለር ማድረግ ትችላላችሁ ማለት ነው የተወደዳችሁ ተመልካቾች ለዛሬ ያስቆላችሁ ቀለል ያለ ኤክሴል ሺት ላይ ምን ግሬድ እንዴት መስራት እንደምንችል if closing በመጠቀም ነው የተለያየ ነገር መስራት ይቻላል ግሬድ ብቻ አይደለም ስላዳመጣችሁኝ ስለተመለከታችሁኝ አመሰግናለሁ ደህና ሁኑ